መልካም በቃደ የከመሰን ይሁን ሰላማዊት ዮሐንስ ዋሽንግተን ዲሲ አቲናለና ዩኒቨርሲቲ ስፋላም ለራከብ እንጂ የወልቃይቷ ጎንደሬ ሰላማዊት ዮሐንስ በሞጋሳ ትግሬ ሆና ያው እንደምታዩት ይሄ ጦርነት ከመጀመሩ አስቀድሞ ቅስቀሳ ታደርግ ነበር። እንበርታ ጋዳ ላይ የሚሉት የወያኔ ዘፈን እንደዚህ ቻይነቷ ላይ ዘፈኗን ያለ ማዳመጥ በቃ በአጠቃላይ ማዕቀብ መደረግ አለበት። ይሄ አሁን የምትሰሙት ዜማ ለወያኔዎች የዘፈነችው እንበርታ ጋዳ ላይ የእነሱ እንደ ናሽናል አንተም ሀገር ለማተራመስ የሚዘፍኑት የሽፍታ ዘፈን ነው።